እንግዲህ ዛሬም በድጋሚ ስለነ ካሊድ እና ሚስቱን ላወራ መጥቻለሁ ማለት ነው። በመጀመሪያ ደረጃ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክት በመጫን ቤተሰብ እንድትሆኑ በአክብሮት ጋበዝኳችሁ። ይህ ቪዲዮ ከተመቻችሁ ላይክ እና ሼር ማድረግ አትርሱ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ምንድን ነው፣ አንዳንድ እህቶቼ እና ወንድሞቼ የሰጣችሁት ኮሜንት እና ያለውን እውነታ ለመናገር ነው። በመጀመሪያ ደረጃ እንግዲህ በዚህ ሳምንት ውስጥ እጅግ በጣም አነጋጋሪ ሙስሊም ከሆነ ሰው ላይ አነጋጋሪ ነገር አይተናል። ሁላችንም ስሜታችንን ገልጸናል፣ መሆን እንደሌለበት ተናግረናል ማለት ነው። ይህን ስንናገር አንዳንድ ሰዎች ማለት ነው ሙስሊም ሆናችሁ፣ በነገራችን ላይ የማንኛውም እምነት ተራቁታችሁ ሂዱ የሚል አንድም እምነት የለም። እዚህ ጋር ልታሰምሩበት የሚገባው ማለት ነው፣ ተራቁታችሁ ሂዱ የሚል አንድም እምነት የለም። ነገር ግን እኛ ሰዎች አንተገብረውም። እኛ ጋር ደግሞ በተለይ ሙስሊም ጋር እጅግ በጣም ወንጀል ነው ሴት ልጅ ተራቁታ መሄድ ማለት እና ከዛም አንጻር ሁላችንም የተሰማንን ተናግረናል ማለት ነው። እና ካሊድ ያገባት ማን ነች? ካሊድ የሌላ እምነት ሴትን ነው ያገባው ወይስ አይደለም? ምክንያቱም አንዳንድ ሰዎች ኮሜንት ላይ ስትሰጡ ምን አገባችሁ፣ አሽቃባጮች፣ ቀንታችሁ ነው፣ ካሊድ ያስተምራታል፣ የሌላ እምነት ተከታይ ናት፣ ያስተምራታል፣ ትቀየራለች፣ ምን ቤት ናችሁ፣ ለምክንያት ነው እንዲህ አድርጎ ያመጣት ምናምን የሚል ኮሜንት ነበር። እና በመጀመሪያ ደረጃ ወዴት ፎቀቅ ታደርጉታላችሁ ነገሩን? ልጅቷ ሴቷ ማለት ነው ሚስትየቱ ሙስሊም ነች፣ ድብን ያለች ሙስሊም። ከነስሟም ልንገራችሁ አይዳ ከማል ትባላለች። የሼህ ከማል ልጅ ነች። አባቴ የምን ወደ ሌላ ቦታ ጠጋ ጠጋ ታደርጉታላችሁ? በነገራችን ላይ የማንኛውም እምነት ተገላልጣችሁ ሂዱ አይልም። እናንተ ግን እዚህ ጋር የሰጣችሁኝ ኮሜንት አንዳንዶቻችሁ የሌላ እምነት ተከታይ ነች፣ ያስተምራታል፣ ትቀየራለች፣ በአንድ ጊዜ አይደለም፣ እናንተ ቀንታችሁ ነው ምናምን ምናምን እያላችሁ ስትሳደቡ ነበር ማለት ነው። እኔ ከውስጥ አዋቂ እንደደረሰኝ ልጅቷ ድብን ያለች ሙስሊም የሙስሊም ልጅ ነች ማለት ነው። ግን እሳ ህጉንም ያውቃሉ፣ ሁሉን ነገር ያውቃሉ፣ እስልምና ውስጥ ያሉ ናቸው የኖሩ ናቸው ማለት ነው። ግን እሳ ስልጣኔ ሮማንቲክ ምናምን ነገር ለመሆን ስለፈለጉ በሰዓቱ ተራቁታ መጥታለች። እኛ ደግሞ ያንን ስናይ ምክንያቱም ከካሊድ ያንን ስለማንጠብቅ ካሊድ እንደዛ ያደርጋል ብለን ስለማንጠብቅ ያን ነገር ተናግረናል። ስንናገር ደግሞ ስህተት አይደለም፣ እውነት ነው የተናገርነው። በአደባባይ ላይ የመጣን ነገር በአደባባይ ነው የምንናገረው፣ በሚዲያ የመጣን ነገር በሚዲያ ነው። በውስጥ የሆነ ለምን አትመክሩትም ምናምን ወንድማቸው አይደለም ወይ? ኖ ይሄ ጥሩ ነገር መስሎ ሌላ ሰውም ተከትሎ ያደርጋል ማለት ነው። እነሱ ሁለቱም እያወቁ ነው ያደረጉት። ልጅቷም በሌላ እምነት አታሳቡ፣ ድብን ያለች ሙስሊም የሙስሊም ልጅ ናት ማለት ነው። እኛ ያንን ነገር ከተናገርን በኋላ ቢያንስ የተሟላ ሂጃብን ባይሆን ራሷም ላይ ጣል አድርጋ የሆነ አባያ ነገር ለብሳ መጥታለች። ይሄ ምንድን ነው? እኛ ስለተናገርን ነው ማለት ነው። እና ልጅቱ ሙስሊም ናት፣ ስሟም አይዳ ከማል ትባላለች። አባቴ አንዳንድ ኮሜንታተሮች ማለት ነው እውነትን እየደበቃችሁ የወንጀል ተባባሪ የምትሆኑ ሰዎች በጣም ትገርሙኛላችሁ። ማንኛውም እምነት ላይ ተገላልጣችሁ ተራቁታችሁ ሂዱ አይልም። ይህን ነገር አስምሩበት። እና ልጅቱ ሙስሊም ናት። ምን እንደነካቸው ለምን እንደዛ እንዳደረጉ አናቅም፣ ግን እኛ ከተናገርን በኋላ አስተያየት ከሰጠን በኋላ የሆነ ትንሽ ቀየር ብላ መጥታለች እንጂ ልጅቱ ሙስሊም ናት፣ የሙስሊም ልጅ ናት። በሌላ ሰው አታመሃኙ ማለት ነው። ይሄን ለማለት እወዳለሁ። ምክንያቱም አንዳንድ ሰዎች በጣም ያልሆነ ኮሜንት ትጽፋላችሁ፣ ቀንታችሁ ነው ምናምን። እንዴ በመራቆት ነው እንዴ የምቀነው? ለምን እቀናለሁኝ? እኔም እኮ እንደሷ ተገላጭ መሄድ እችላለሁ፣ ምን ያስቀናኛል? ግን እሳ አላህ አይወደውም፣ አይፈልግም፣ አይፈቀድልንም። ለዛ ነው ማውገዝ ሲገባችሁ እውነትን እያወቃችሁ ወደ ሌላ ቦታ ወሰዳችሁት ማለት ነው። ልጅቱ ሙስሊም ናት፣ ገባችሁ? ሙስሊም ናት። እና ይሄንን ነገር ከካሊድ ስለማንጠብቅ በጣም ስለደነገጥን፣ በጣም ስለገረምን ወጥተን ሀሳባችንን ሰጥተናል።
ሚዲያ ላይ የተደረገ ነገር ደግሞ ለምን እንዲያላችሁ ለምን እንዳላችሁ እነ መሐመድ ሚፍታህ እነ ሼህ ሀጂ ዑመር ሲጀመር ልጅቷ በጣም የሼክ ልጅ ነች ሲጀመር ማለት ነው። ግን እዛ ሰርጉ ውስጥ ብዙ የተራቆቱ ሰዎች አሉ ሙስሊም ሆነው ራሱ ማለት ነው። እንግዲህ ለማንኛውም ሁሉንም አላህ ይሂድሁም፣ ልባቸውን አላህ ነው የሚያውቀው። ግን እኛ የተሰማንን ተናግረናል፣ መናገር ያለብንን ተናግረናል። አንዳንዶቻችሁ ግን አታስመስሉ፣ እውነትን አይታችሁ እውነትን እውነት ብላችሁ ተናገሩ። እኔ አስመሳይ ሰው ደስ አይለኝም፣ በጣም ነው የምጠላው ማስመሰል ማለት ነው። አስመሳይ ሰው ጥሩ አይደለም። ከነ ስሟ አይዳ ከማል ትባላለች። እንግዲህ አይዳ ከማል የሚል ስም የሌላ እንትን አለ ብዬ አላምንም። ደግሞ ሌላ ምንትን ብትኖር የማንም እምነት ተገላልጣችሁ ሂዱ የሚል እምነት የለም። ለአንዳንዶቻችሁ ኮሜንት እየመጣችሁ ምን አገባችሁ ምናምን፣ ለምን አያገባንም? ለምን አያገባንም? ሙስሊም እህቴ፣ ሙስሊም ወንድሜ ገደል ሲገባ ጀሀነም ሲገባ እያየሁት ዝም ማለት አለብኝ እንዴ? ዝም ማለት የለብኝም። ያውም እውቀቱ ካለው ሰው እውቀቱ ካለው ሰው በጣም ስላስደነገጠን ነው፣ ከእሱ ይህን ስለማንጠብቅ ነው። አሁንም አላህ ስብሃነ ወተዓላ ልቦና ይስጠን ለሁላችንም። ትዳራችን ያማረ የሰመረ ያድርገው። እውነታውን እንድታውቁ የፈለግኩት በሌላ ቦታ የሌላ እምነት ናት፣ ያው ተዋደው ስለተጋቡ ነው ያስተምራታል፣ አትጩህ እየወጣችሁ ምናምን ለምትሉ የሌላ እምነት ተከታይ አይደለችም ልጅቷ። ሙስሊም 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 ናት። የተገናኙትም የተዋወቁትም ካሊድ አዲስ አበባ ኤርፖርት አካባቢ ቆንጆ ዘናጭ ቤት አለው። እሱም ቤት ተከራይተው በዛ አጋጣሚ ነው የተዋወቁትም ማለት ነው። ከውስጥ አዋቂ የደረሰኝ መረጃ እና ልጅቱ ሙስሊም ነች። በቃ ይሄንን አምናችሁ ተቀበሉ። ግንሳ አንዳንዴ ሰለጠን እያሉ የሚያደርጉ ሰዎች አሉ እና ወደዛ ወደ ስልጣኔው ዓለም ሄደው ነው እንጂ ሙስሊም ናቸው ሁለቱም። ሲቀጥል ደግሞ የማንኛውም እምነት ተራቁታችሁ ተገላልጣችሁ ሴት ልጅ ሂዱ የሚል እምነት አንድም እምነት የለም። አምጡልኝ። የሌላ እምነት ተከታዮች ራሳቸው እየተናገሩ ነው፣ የማንኛውም እምነታቸው እንደዛ ተገላልጠው ሂዱ እንደማይል ማለት ነው። እና አንዳንዶቻችሁ እውነትን እውነት ብላችሁ ተናገሩ። በቃ እውነትን እውነት ብላችሁ ተናገሩ፣ አታስመስሉ። ይህንን ይመስላል ይዤላችሁ የመጣሁት። ሁላችሁም እወቁ፣ ልጅቱ ሙስሊም ነች። ስህተት ሰርተዋል። አዎ ስህተት ሰርተዋል። እኛ በመናገራችን ሂጃብ ያው ሙሉ ሂጃብ ባይሆንም ለብሳ መጥታለች። ቀጣይ ደግሞ ይሄ ኒካህ ነው አይደለ? ቀጣይ ደግሞ የሰርጓ ፕሮግራም ላይ የሙስሊም ቬሎ ለብሳ ትመጣለች ማለት ነው። ገባችሁ? መናገራችንን እንደ ክፋት አትውሰዱት። ውድ የቻናሌ ቤተሰቦች እኔ ያለኝ ሀሳብ ይሄንን ይመስላል። ከወደዳችሁት ከተመቻችሁ ላይክ ሼር አድርጉት። ካልተመቻችሁ ደግሞ እንደፈለጋችሁ መሆን ትችላላችሁ። ወዳችኋለሁ፣ አከብራችኋለሁ። እኔ ሁሌም ነጭ ነጭ መናገር ያስደስተኛል። በሌላ ቪዲዮ እስኪ መልካሙን ሁሉ ተመኘሁላችሁ። ካሊድና አይዳ ከማል መልካም የትዳር ዘመን አላህ ይህዲኩም ይህዲነ ጀሚአን ኢንሻአላህ። አላህ ልቦናችንን ያሳምርልን መጨረሻችንን ያሳምርልን ነው የሚባለው። ካሊድን አይታችሁ ዋለ ነፍሴ ዋለ ራሴ የሚባልበት ጊዜ ነው ማለት ነው። እና ውድ ቤተሰቦቼ መልካም ጊዜ